ተናስተልኝ እንደምዋላችሁ እንኳን ደህና መጣችሁ ላለው በቅድሚያ በዚህ ቀን የወገንን ጥሪያችን አክብራችሁ እዚህ ለተገኛችሁልን ውድ ወንድሞችና እህቶቻችን ሁሉ በኮሚቴው ስም ወገናዊ ምስጋናዬን አቀርባለሁ። ከዚህ በመቀጠል ይህንን የላስ ቬጋስ ድራይቨር ከጎኑ ቆማችሁ በምግብ በገንዘብ እንዲሁም በአካልና በምክር ከጎኑ ሳትለዩ ለቆማችሁ የላስ ቬጋስ ቢዝነስ ኦነሮችን በሌላ ስራ ላይ የተሰማራችሁ ምርጥ ወገኖቻችን አሁንም ታላቅ ምስጋናዬን አቀርባለሁ። ሁላችሁም እንደምታውቁ በአጠቃላይ በዚህ ከተማ ባለፉት ወራቶች በኢትዮጵያና በኤርትራ የታክሲ ድራይቨሮች ላይ የደረሰው ችግርና መከራ ሁላችሁም የምታውቁት ይሆናል። ይህ ትግል ዝም ብሎ የመጣ ሳይሆን ለብዙ ዓመታት በአፍሪካ የመጣ ምን ያውቃል በሚል በውስጣቸው ሹፌር እንደምን ሳይቆጥሩ የፈለጉትን ህግ አጥቅቀው የፈለጉትን አባረው የፈለጉትን ከፍለው የፈለጉት ቀንሰው ሲያሰሩ የነበሩ የዚህ ከተማ የታክሲ ባለቤቶች ልበላቸው ወይስ ማፊያዎች እንደ ባሪያ ሲገዙ የኖሩ መሆኑን ሁሉንም ያምንበታል። ይህ ሁሉ ሆኖ ግን ሹፌሩ በማወቅም ሆነ ባለማወቅ ወይንም ብቻዬን ብታገል ምን አመጣለሁ ሲል ሁሉም ነገር እሺ ሲል ኖሯል። ከብዙ ዓመታት በኋላ ሹፌሮች በአንዳንድ ቆራጥ ወንድሞቻችን ተነሳሽነት እስከ መቼ ባርነት በሚል መብታችን ይከበር በሚል ጥያቄ ተነስቶ ትግሉ ተጀመረ። ይህ ትግል ግን ብዙ ውጣ ውረድ ያለበት ፈተናዎች የበዛበት ማንነታችንን የሚጠይቅ ትግል ነበር። ቢሆንም ግን በቆራጥ ወንድምና እህቶቻችን ከዋይሲኤስ ጀምሮ እስከ ፍራይስ በላስ ቬጋስ ድራይቨሮች ታሪክ ካምፓኒ መብቴን አክብሩልኝ ብሎ የተነሳ ሀበሻ ታሪክ የሚመሰክርለት ትግል በላስ ቬጋስ ተጀመረ። በመካከላችን ብዙ ልዩነት ተፈጥሮ መለያየት ቢኖርም ማንም የማይክለው ግን መብታችን ተነስቶ እንደ ባሪያ እሺ በሉ ተገዙ የሚል ውል ፈርሙ ማለታቸው ግን ሁላችንም እንስማማበታለን። ይህ እንዳለ ሆኖ የዋይሲኤስ ድራይቨሮች ከሞላ ጎደል መብታቸው አስከብረው በድል ወደ ስራ ሲመለሱ እኛ የፍራይስ ወገኖች ግን በሚሰራውና በማይሰራው መካከል ካምፓኒው ሚስተር ጄምስ ጉልበት በማግኘቱ ወገኑ በአሁኑ ሰዓት በፀሐይና በችግር 347 ቤተሰብ ካምፓኒ በግፍ አባሮ ለመብታችን አንበገርም በማለት ችግሩን ተቀጣጥሎ ይገኛል። ምንም እንኳን ይህ ሁሉ ችግር ቢፈጠርም በእናንተ በላስ ቬጋስ ነዋሪ ወገኖቻችን ድጋፍ እስከዛሬ እስከዛሬ ልንቆይ ችለናል። ምንም ሚስተር ጄምስ ጆሮ ዳባ ቢሉም ነፃነት ግን እቤት ቁጭ ተብሎ ወይም ከፉድ ፎርለስ የሚገዛ የግሮሰሪ ዕቃ ስላልሆነ ለመብት መታገል የሚጠይቅ በመሆኑ እስከ መጨረሻ ከእናንተ ወገኖቻችን ጋር ሆነን እንታገላለን። ወንድምና እህቶቼ የእናንተ ድጋፍ ከኛ ጋር ካልተለየን የኛ የፀሐይ ላይ መቆም ወይንም ከስራ መባረር ምንም ስለማይበግረን የመብት ጥያቄያችን ሚስተር ጄምስ ጉልበታችን እስከሚስቡ ድረስ ለመታገል ቆራጥነታችን በዚህ አጋጣሚ ለመግለጽ እወዳለሁ። በመሆኑም ይህንን ትግል ከ5 ብር አንስቶ የቻላችሁትን ያህል ተባባሪ እንድትሆኑና ታሪክ እንዳይወቅሳችሁ የዚህ የላስ ቬጋስ ድራይቨር መብት ለማስጠበቅ የትግሉ ተጓዳኝ እንድትሆኑልን ወገናዊ ጥሪያችን አቀርባለሁ። አመሰግናለሁ። እናመሰግናለን ወንድማችን ታጁን። እንግዲህ ዋናው የዚህ ንግግር ዋናው ትልቁ መልእክት ምንድነው? ማርክ ጄምስ አይደለም እኛ የምንፈራው
ታክሲ አውቶሪቲንም አይደለም የምንፈራው ማንንም አይደለም ሁሉ ነገር ያለው በእጃችን ነው ማንንም አይደለም በራሱ በድራይቨሩ እጅ ነው ያለው የናንተ ትብብር የእያንዳንዳችሁ ትብብር ለፍራስ ድራይቨር የማሸነፍ ጣፋንታ በእናንተ እጅ ነው ቁልፉ ያለው ማለት ነው ይህ ነው መልእክቱ ሌላ አይደለም ስለዚህ ይህንን እንዴት እናደርጋለን የሚለው ፕሮግራማችን እስከ 9 ሰዓት ድረስ ይጓዛል በዚህ ላይ ሰፋ ባለ መልኩ እንነጋገራለን ማለት ነው በመጀመሪያ ከዛ አሁን ግን በዛሬው ዕለት የተገኙ ሁለት የክብር እንግዶች አሉ እነሱን የክብር እንግዶች ወንድማችን ወይንም የፍራንስ አክሽን ቲም ፕሬዝዳንት ዮናስ ያስተዋውቅልናል አመሰግናለሁ እንዴት አመሻችሁ በዚህ መሃላችን I'm going to say it in English, I'm sorry. We do have a couple of guests from different organizers. And after March 29, the day we decided to walk out because of the USW, what they did to us, they never turn around, look back and say, what happened to you guys? But we got help from different units. Today something happened. We had a big semi-truck unload of food for our drivers. I was really proud of it. I don't know how, I can't thank them enough. Today, we're going to give them a chance. They will speak their mind. We really appreciate it. On behalf of all the drivers, I really thank Manny and Larry. I'm going to invite or put in Manny, who will address his side of the story. Manny, please. I want to thank you very much for the invitation. It's a privilege to be before you all. It's the struggle of the... okay. I want to thank you for having me here. It's a privilege and honor to be before you. I am a son of an immigrant as well. My family in their days picking the fields. I am a Vietnam veteran as well too. I understand the struggles. I know how hard it is to come to a new country and have certain values and believing what a union is and obviously what took place. We had just met probably a little less than 2 weeks ago, I believe, correct? Yep. And we talk about the dilemma. I hope I'm not speaking too fast. I have the tendency to talk fast. Yeah. And we were approached and we are organizing in Seattle, Washington, Boston with East Africans and in fact with truck drivers, port drivers throughout the country. In fact, we even supported a soccer team that we meet like once a year, you know, with East Side and West Side, we support them as well. So we're pretty engaged with the community and with the temples and what needs to be done. So I understand a lot of the culture, the eating, and it's great, you know, and I just, the people are fantastic. But the reality is that we were at a meeting and these gentlemen here came to us to meet us and talked about the dilemma. That apparently you voted to be part of a union, which I am. I've been a union member since 1974. And then obviously you voted to be represented by a union, and then you turned a contract down. And a contract that didn't meet with democracy, you know, important things for you, which I understand. And then at that point, you know, as they go on, they implemented the contract without a vote. And to me, what you did walking off the job, I mean, the point is that that's democracy. And that's what it's all about. And I support you on it, so that's why I'm here. I did call the steelworkers. My general president, Jimmy Hoffa, as well as Randy Kamak and Larry as well. You know, we support your efforts. Knowing the legalities, which we're trying to figure out as we speak, I did call the steelworkers and explain to them, first of all, what was going on regarding the 350 workers, I believe, or 400, I believe, that were actually, 400 workers that, what was their status and their legal status at that point. And you could say, I said, it's no problem with me. And his reaction was that mainly that grievance itself is not going to go anywhere, the company doesn't want you back, and that's basically it. My position is that it has to follow its legal channel, and it hasn't as of yet. We'll figure that piece out. Though you belong to the Steelworkers Union, we're the Teamster Union, we're supporting you as union brothers and sisters. That's what I'm here for.
We are going to, again, the food bank was part of that. We want to supply you with things that you need. I think it's important that that we demonstrate that what a union is really all about and what the Teamster Union is all about. And we are going to talk to other cab companies about us representing them as well. And another part of this too as well is that we're going to meet Friday with the OPIU that represents the other drivers here. We got a meeting on Friday and try to work out like a coalition in many ways. But again, you're not by yourselves. I'm sorry that I apologize really what's going on to you. I think that it's wrong, and we're going to try to work around it. Again, we're going to try to support you as best we can. I know the union politics are a pain in many ways, but what's right is right, what's wrong is wrong, in any culture, in any language. And I think that our war is a hurt against all, and we're going to try to probably navigate this through our East African base that's in Seattle, Washington, and Boston to get them down here to help as well, and really make this a point that there's a strategy that these gentlemen up here are putting together, and you got good leadership here. I wish I understood the language, but if I'm going to work with you, I better learn. So I could at least understand. Now I know it is when I talk Spanish, people don't understand what I'm saying. So I get it. But I think I appreciate the time, and again, anything you need, we'll work with you and support you the best we can. Thank you so much. Larry, basically. Larry's a guy that'll pay everything. He wanted me to talk because I'm the one who's going to get in trouble, not him. How's everybody doing? I just want to tell you, I want to follow what Manny said. We're here to support you. I have been in the local in Las Vegas for since about 1980. I have run local here in Las Vegas. I represent all the city employees. I represent the beer, liquor, wine, linen, dairy, and if you can wear it, drink it, or eat it, I represent it. And let me tell you what you guys did, whether what you did was what you wanted to do, what the company wanted you to do, what you're doing here is it's a movement that when you have a concerted activity, that's what organizing is, a concerted activity. When you have this many people in a room that is not called by a labor union or labor organization, this means that you have solidarity. When you have solidarity and you have a group of people like this here for the same goal, that you can do anything. You can go anywhere in this town. And think about this. If you had what you have now, if all the cab companies were on the same page, let's say if they were the same union, with everything that you represent and everything that I represent and everything that the culinary represents, I don't want to say this, but we could actually shut down the Strip. So what you have to think about is a labor organization that represents you people now. And they didn't stick up for you, they didn't negotiate, and I don't know the whole gamut of what happened or why you guys walked out or why there wasn't a second vote, why they didn't allow you to ratify it. That's their fault, not mine. But I say that we're the Teamsters Union. We are here to support you, and we will support you. Just like the food we got today. And we will continue to do that until Manny gets it together and figures out what exactly we're going to do. But we're going to support you 100%, and we're here to stay. We're here to stay. So hopefully you guys are here. Those two gentlemen I really admire. They support 100%. After we've been elected from our union, United Steelworkers, they stood up and said, screw the legality, we're going to help you guys 100%. Today what they did was, I just want to cry. And I would like to thank Larry and Larry for stood up, trying to help us out. Round of applause for Larry and Larry. Thank you. Appreciate it. Thank you.
ወደፊት እንደምናስጉዘው ይህንን ነገር የት እንደተጀመረ በዚህ 2 ወራት ውስጥ ምን አይነት ነገሮች እንደነበሩን ከዛም በኋላም ደግሞ ወደፊት ምን እንደምናስብ ያቀድነው ነገር አለ ያሰብነው ነገር አለ በመጀመሪያ ግን ይህ የፍራያስ ጉዞ ወይንም ደግሞ የላስ ቬጋስ ታክሲ ድራይቨር ጉዞ እንዴትና በምን ሁኔታ እንደተጀመረ የፍራያስ አክሽን ኮሚቴ ፕሬዝዳንት ዮናስ አጣር ባለ መልኩ በግልጽ ያስረዳናል ለምን ወጣን እንዴት ወጣን ምን ተፈጽሞብን ነው የሚለው ነገር ምናልባት ግር ያላችሁ ወንድሞች እስከ ዛሬም ድረስ ማለት ነው 2 ወር ሆኖታል ከወጣን ዛሬ ማለት ነው በ29 ማርች 29 ነበር የመጀመሪያ ቀን የወጣ ነው ያንን ቀን አሸንፈናል እኔ ፐርሰናሊ በራሴ እንደግለሰብ እስከ ዛሬ ድረስ እንዳሸነፍኩኝ ቆጥራለሁ ሁሌም ከዛ ካምፓኒ ሲወጣ ያልኩት ምንድነው ለሴኩሪቲ ያልኩት ምንድነው እኔ at last I'm free ብዬ ነው የወጣሁት ከዛ በረሰ ወጣ and I'm free በሰላም ተኛለሁ ቡክ የለብኝም ሱፐርቫይዘር እንደዚህ ያደርገኛል ብዬ አላስብም ጂኦ ይሰጠኛል ብዬ አላስብም ኖዝ ይሰጠኛል ብዬ አላስብም ከምሬ ነው የምላችሁ አሁን ወደ ዮናስ መልሳችኋለሁ በመጀመሪያ ችግራችሁ ነው ብላችሁ እዚህ ለመጣችሁ ወንድሞችና እህቶች በጣም አመሰግናለሁ ድራይቨሮችም የቢዝነስ ኦነሮች በተለያየ ሙያ ሳተፋችሁ እኛ ለማገዝና እስካሁን አደረጋችሁ ትብብር እያመሰገንን ወደፊት ተዳራችኋለን ብዬ ምስጋናዬን ከልቤ አመሰግናለሁ ታላቁ ምክንያት ግን እኛን እዚህ ያቀረበን ከዛሬ 61 ቀን በፊት ማርች 29 የፍራይስ ድራይቨሮች በቃን ባርነትን የሚሸከም ትከሻ የለንም የባርነትን ቀንበር አንሸከም ብለን የወጣንበት ቀን ለምን ወጣን የሚለውን ዳሰነው ነበር አንዳንድ ክርስቲያኖች አሉ ለምንድን ነው የወጡት ሳናቅ አይደለም በጣም እናቃለን ችግሩ አሁን አይደለም የተጀመረው ችግሩ የተጀመረው ቆይቷል እኛ ግን ዝም አልናቸው ካምፓኒው ተረማመደበት በኔፍታችን ተቀማን ገባችን የመነመነ መጣ ታመን እንኳን ፍቃድ ማግኘት በደረጃ እየደረሰ ነው ያንን ነገር ደግሞ የሆነ ቦታ ማስቆም መቻል ነበረብን በቃን ብለን ከራፉን ማሽቶን አደረግነው እንዴት ወሰነ እኛ ነማን ተበዳዮች ነን እኛ ብቻ አይደለም የወጣናቸው 400 ድራይቨር አይደለም ሁሉም ነው የተበደለው ለምን ገብተው እንደሚሰሩ ባይገባንም ማለት ነው እና አንድ ሰው ሲበደል መቼ ነው በቃኝ የሚለው ታይሙ ከሆነ ነበር ለኛ ለሁላችን ማለት ነው 61 ቀን ውጪ ቁጭ ብለን ከውስጥ ያለው ወንድሞች አንዳንዴ ክርታጅ ያደርጉናል የማይሆን አባባል የተባሉ ማለት ነው እኛ ግን ምንም ባዛ ያደርገን የወጣንበትን ዓላማ ወንድሜ ሳይምታው ነው እኔ በራሴ ወንድም ማናገርሽ ድራይቨሮች በመጀመሪያ ቀን ማይሰው ስንወጣ ያኔ አሸንፈን የወጣነው እንዴት አሸነፈን እነሱ የሰጡን መመሪያ በዚህ ረግጬ ገዛቻለሁ ብሎ የተፈረመው ኮንትራክት ለድራይቨር አንድ ማይ ቤኔፊት የለው ካምፓኒ አንድ ድራይቨር ከፈለገ በሁለት ሳምንት ማባረር ይችላል ዩኒየኑ ደሴም ማለት ነው ዩኒየኑና ካምፓኒው ለኔ ወንድማማች ናቸው እኩል ነው ሁለት ባንድ ቢሰሩ ዩኒየኑ ከኛ ጋር ወግኖ የኛን መብት ማስከበርና የኛን በይ ማስከበር ሲገባው ከካምፓኒው ወግኖ እኛ እየበደለ ያለው ካምፓኒው ዩኒየኑ አንድ ናቸው ነው ሸጣውና ተበደልን ነው አሁንም ይከታተላል እና የወጣንበት ትልቅ ምክንያት ኮንትራክቱ አስማማንም የኮንትራክቱን ልቀበል ብለናል እርዳታቸው አይደለም ወርድ ያለበት ውስጤን ባዘር የሚያደርጉኝ ለማንም ማገማቸው ብዙ ነገሮች አሉ እኔ ለራሴ ሰልፍሽ ሆኜ ባስብና ብቀጥልበት ኖሮ በዩኒየን ብዙ ደረጃ መድረስ ይችል ነበር ማንም በድዬ ነው የራሴ ወገን በድዬ ራሴ ሸጨ ነበር ማለት እኔ ግን ራሴ እስከመቼ ማርሽ የወገኔ አስከብረስ ነው ታታገላ አመሰግናለሁ ወንድማችን ያነስ እንግዲህ ቃላት አጥሮታል
ምናልባት ዩኒዮኖቹን ቢሳቱ አረንቲክ ቃላት የሚወጣው አይመስለኝም ወይም ደግሞ ማርክ ጄምስ ቃላት የሚወጣው አይመስለኝም በዚህ ጉዞ ውስጥ ግን አንድ ትልቅ ነገር የታመቀ ነገር አለ ዮናስን ማቀው በፍሬያስ ዩኒየን ኔጎሽዬሽን ውስጥ ሳይሆን ከዛ ቀደም ብሎ በነበረ ሙቭመንት ውስጥ ነበር ሜዳሊያ በተጨመረበት ጊዜ ማለት ነው የተወሰኑ ወንድሞች ውስጥ ይህንን ሜዳሊያ የተጨመረውን ለማስነሳት ትልቅ ትግል ውስጥ የገባ ወንድም ነበር ያኔ ሳስታውሰው ጎበዝ ደፋር አስተዋይ ትዕግስተኛ ነበር ያን ነገሮቹ በፍሬያስ ኔጎሽዬሽን ጊዜ ውስጥ እንደሚባለው እንግዲህ ሼር የሆነና ግልጽ በሆነ በፖዚቲቭ መልኩ 8 ወር በላይ እዛ ኔጎሽዬሽን ውስጥ ተቀምጠው ነበር ያ ኔጎሽዬሽን ለካምፓኒ በማይጎዳ ድራይቨሩን በማይጎዳ መልኩ ለማስኬድ ብዙ ተጥሯል ብዙ ተሞክሯል ያ ነገር ግን ለሊት ውስጥ ነው ካምፓኒና ዩኒየን ተፈርመው የካምፓኒ ተወሰነው በዛ ነበር በዛ ጊዜ ውስጥ ግን የዛ ኔጎሽዬሽን ውስጥ የነበሩት ወንድሞቻችን ብዙ ነገሮች ነበሩ ብዙ ተብለዋል ብዙ ነገር ማድረግ ይችላል ነበር አንዳንዶች እንዳደረጉት ማለት ነው ከዛ በፊት የነበረው የዩኒየን ተወካይ የፍሬያስን ኔጎሽዬሽን በብር ነበር የሸጠው ማንኛችን ፍሬያስ ውስጥ የሚሰራ የነበረ ሰው አንድም ሰው ያንን ኔጎሽዬሽን ያንን ቡክ ያነበረ ሰው እንኳን ኮስችን ያደረገ ሰው ነበር ዛሬ ግን ዮናስ ሌሎችም ወንድሞች እዛ ዩኒየን ውስጥ ተገብቶ የብዙዎቻችን አይን ተገልጧል እንድናነብ እንድንጠይቅ ተገደናል ያ ሲመጣባቸው ነው ካምፓኒው ከተነገ ደስ ካለው ዛሬ ለተስፋስ ጥሩ ስላልሆነ ከላሩ ስላልሆነ እንግዲህ ይችላል ያ የካምፓኒ ነው ይሄን ነው ብለን እንዲስማማቸው ሲሉ ብቻ ብዙ ነገር ክሪቲሲዝም ይመጣል ያ ክሪቲሲዝም ምናልባት እያንዳንዳችን እዛ ውስጥ ብንሆንና ያ ነገር ቢደረግብን ሁሉም ሰው የሚወጣ ነበር የሚሆነው ሁላችንም ማለት ነው ስለዚህ ይሄንን ነገር እንዴት አድርገን እናግዛለን እንዴት ወደፊት እናራምደዋለን የሚል ነገር ነው አንድ ወንድሜ ጄቱ ከሌሊት ስራ ላይ ያለው ምናልባትም ወደ እሱ ወደ ስራ ስለሚመለስ ወንድሜ ጄቱ ካለ ወደፊት ይመጣለን በማለት እናደርጋለን ዛሬ ምን አይሰማም እሺ ባለፈው እዚህ ጃስሚን እስቲ የነበራችሁ ሰዎች እጃችሁን ታሳዩኝ ያልነበራችሁ አራሰዎች ያሳዝናል አዳራሹ ጠቦ ውጭውላ ሆኖ ነበር ሰው ሲያዳምጠን የነበረውና ይሄም ጉዳይ የኛም ጉዳይ ነው ልንል ይገባል ነበር አዝኛለሁ በጣም እናንተ በመገኘታችሁ ግን ደስ ብሎኛል ይሄንንም አክል ሰው ካገኘን እንንቀሳቀሳለን ወደፊት እንሄዳለን ምናልባት የሚቆመው ደግሞ ወደ ኋላ ያፈገፈገ ሰው ያለ መስሏችሁ ሊሆን ይችላል ግን እነዚህ ሰዎች የቁርጥ ቀን ልጆቻችን ናቸው ብዬ ነው ስለዚህ ባካችሁ በመተሳሰብ አንድ ነው ጊዜ ለስተደረገ አመሰግናለሁ ተባለበት የራሳችን የሆነ ምክንያት አለ ያለንበት ሲቹዌሽን ምን ይመስላል አሁን ያለነው ምን ላይ ነው እና ብዙዎቻችሁ ያለውን ነገር እንግዲህ ቅርብ ሆናችሁ እንድታዩና ወደፊት ለመሄድ ምን ያስፈልገናል በምን መልኩ መቀጠል አለብን ለሚለው ነገር እንግዲህ ወንድማችን ሚኪ ያዘጋጀው ነገር አለ መሰለኝ እስኪ አንድ ጊዜ ምን እንደሚነግስ ነው እሺ አመሰግናለሁ እንደምን ዋላችሁ እህቶቼ ወንድሞቼ ጥሪያችንን አክብራችሁ ስለመጣችሁ በሕያው እግዚአብሔር ስም ከፍ ያለ ምስጋናዬን አቀርባለሁ ዛሬ በዚህ አዳራሽ ውስጥ ስንመጣ ያው ለመነጋገር የመጣ ነው በዚህ የታክሲ ስራ ላይ ቅድም ዮናስ ሲናገር እስከ መናገር አቅቶት ነበርና እነ ተስፋዬ ኪሞን እነ ቶማስን
ባልታወቁ ሰዎች ታንቆ የሞተውን ወንድሜ አንቀው የገደሉትን ወንድሜ እያሰብን በእነኚህ ሰዎች ደም ላይ ቁጭ ብለን ነው እየተነጋገርን ያለነው። ስለዚህ ሁላችንም ቤተሰብ አለን፣ ልጆች አሉን። በምንሰራው ስራው ላይ እነኚህ አሁን የጠቀስኳቸው ወንድሞቼ በዚህ በላስ ቬጋስ የታክሲ ካምፓኒ ውስጥ ሲሰሩ ጀስት የካምፓኒው ድራይቨር ወጥቶ እንኳን የቀብር ስነ ስርዓት አልተደረገላቸው። በሌላ መስሪያ ቤት ውስጥ ሰዎች ሲሰሩ አትሊስት ከላይ እስከ ታች ያለው ሰው ወጥቶ በስነ ስርዓት ሽኝት ይደረጋል። እኛ እንደ ወገን ያደረግነው አሁን ከብዙ ዘመናት በኋላ በወንድሜ ዮናስ የሚሰራብን አጓጉል ስራዎች ተጋልጠው ሁላችንም እንድንነቃ በቃ ከዚህ በኋላ ይበቃናል፣ መስራት እንችላለን፣ ጤነኞች ነን፣ መስራት እንችላለን፣ ሰርተን ግን እንደ ሰው መከበር አለብን የሚለው መልእክት ከፍራይስ ካምፓኒ አንስቶ በሁሉም ካምፓኒ ውስጥ እየተቀጣጠለ ሄደ። ይሄ እየተቀጣጠለ የሄደውን ትግል እንዴት አድርገን ነው ለድል ምናበቃው? ለድል ልናበቃበት የምንችለው ትልቁ ነጥብ ማህበረሰባችን እጅ ለእጅ ስንያያዝ ብቻ ነው። በላስ ቬጋስ ከተማ የምንኖር ወደ 22000 የምንጠጋ ኤርትራውያንና ኢትዮጵያውያን ከዚህ በኋላ እጅ ለእጅ ተያይዘን ወደፊት ማንሄድ ከሆነ አሁን የጀመርነው ትግል የኛ ቀስም መሰበር፣ የኛ መመታት የማህበረሰባችን መመታት ነው፣ የማህበረሰባችን መሰበር ነው። ይሄንን ለመታደግ ብላችሁ በእውነትና በቀንነት የወገን ጥቃቴ ነው፣ የወገን ህመሜ ነው ብላችሁ ስለመጣችሁ ኩራት ሊሰማችሁ ይገባል። እውነቴን ነው የምለው፣ ኩራት ሊሰማችሁ ይገባል። ጠርተናል፣ ጮኸናል፣ ብዙ ተናግረናል፣ ብዙ ተብሎብናል። እኛ ስንወጣ ጥጋብ ተሰምቶንም አይደለም፣ ፀሐይና ውርጭ ላይ መቀመጥ አምሮንም አይደለም። እንደማንም ሰው ሰርተን ራሳችንና ቤተሰባችንን ብሎም ሀገራችንን የመርዳት ትልቅ ዓላማ ይዘን ነው እየሰራን ያለነው ሁላችንም። ግን በመንወጣበት ሰዓት ላይ ብዙ ነገር ተብለናል። ይሄ የኛን ትግል አይገታውም። እዚህ ጋር የተሰለፉ ወንድሞች ውስጥ ያላችሁ ወንድሞች ብዙዎቹ ቆርጠው ተነስተዋል። ሁላችንም ቆርጠናል። ቁርጠኛ እስከሆንን ድረስ እግዚአብሔር አብሮን እስካለ ድረስ ማህበረሰባችን በዛም አነሰም የሚያደርግልን ትብብር እስከቀጠለ ድረስ ድሉ በእጃችን መምጣቱ የማይቀር ነገር ነው። እኔ በራሴ ድሉን ተጎናጽፈናል በእጃችን ያለው። ምናልባት ወይ ካምፓኒ መመለስ አሊያም ደግሞ ሌላ ነገር አይደለም የኔ ድል ለካ ያቃሉ። ቀደም ወንድሜ ሳሚ ብሎታል። እነኚህ ሰዎች ያቃሉ፣ ማንበብና መጻፍ ይችላሉ፣ እውነትም መብታቸውን መጠየቅ ይችላሉ አስብለናል። በሌሎች ካምፓኒዎች ትልቅ ለውጥ አምጥተናል። ይሄ እንዲሁ በጥጋብ ያመጣነው አይደለም፣ መብታችንን ስለጠየቅን ነው። መሃላችን ብዙ ወንድሞች እህቶች አላችሁ፣ በዚህ በትራንስፖርቴሽን ዙሪያ ላይ የምትሰሩ እህቶች ወንድሞች አላችሁ። ስላልተማራችሁ አይደለም፣ ብዙ ተምራችኋል። ብዙ የህግ አዋቂዎች አላችሁ፣ ብዙ ኢንጂነሮች አላችሁ፣ ብዙ ዶክተሮች፣ ነርሶች ሁሉ አላችሁ። ግን መስራት ስላለብን ለዘመናት አንገታችንን ደፍተን ሰርተናል። ትናንትና መንገድ ላይ ስንተያይ እንኮራረፍ ነበረ፣ በራይድ እንጣላ ነበረ። እኔ ብዙ ጊዜ ላለው ቴሌኮንፈረንስ ላይም ሰምታችሁ ሊሆን ይችላል። ውሻ በአጥንት ይጣላል ወንድሞቼ፣ ጅብ ሲመጣበት ግን ተባብሮ ነው የሚያባረው። ስለዚህ የኛ ጥቃት ይሄ የፍራይስ ጥቃት አይደለም። የኛ ጥቃት የሄሎ ጥቃት ብቻ አይደለም። የኛ ጥቃት የዌስተርን ጥቃት ብቻ አይደለም። የሁሉም ኢትዮጵያዊና ኤርትራዊ ጥቃት ነው። በዚህ መንፈስ ተነስተን መከላከልና መታገል እስካልቻለን ድረስ ብዙ ችግሮች አሉብን ወንድሞቼ። ስንወጣ አብረውን የወጡ እውነት እንደዚህ አይነት ቆራጥ ወንድሞች አሉ? እንደዚህ አይነት ቆራጥ እህቶች አሉ ወይ? እኔ አንድ እንደምሳሌ መናገር መፈልጋት እህት አለች እዚህ መሃላችን ላይ። ባለቤቷም ስራ ቆሞ ነበር፣ እሷም ከኛ ጋር ወጣች። ሌሎች ጓደኞች ሊረዷት መጡና እባክሽን አንቺ ወደ ስራ ግቢ፣ አንቺ ያለሽበት ሁኔታ ጥሩ አይደለም ነበር ያለችው። ከወገኔ ጋር መቸገር ይበቃኛል ነው ያለችው። በቃ ከወገኔ ጋር መቸገር ይበቃኛል ነው ያለችው። ስለዚህ እቺን እህት ለማን ነው ምንተዋት ወንድሞቼ? እቺን እህት ለማን ነው ምንተዋት? እኔ ነኝ የምደግፋት? አንተ ነህ የምትደግፋት? እሱ ነው የሚደግፋት።
ከእግዚአብሔር በታች ያለነው እኛ ነንና እጅ ለእጅ ልንያያዝ ይገባል ወንድሞቼ ስለ ብዙዎች ብናገር ደስ ባለኝ ስለ ብዙ ቆራጥ ወንድሞቻችን ብናገር ባወራ ደስ ባለኝ ግን ጊዜን መሻማት አልፈለኩም ብዙዎቻችን ሙስሊሞች አለን ክርስቲያኖች አለን መጽሐፍ ቅዱስ ላይም ቅዱስ ቁርአን ላይም ሙሴን እናቀዋለን ሙሴ ወንድ እስራኤላዊው በተመታ ሰዓት ተናዶ ነው የተነሳው እስራኤላዊው ሲመታ እየሮጠ ሄደና ግብፃዊውን በጥፊ መጥቶ ነበር ይጣለው ከዛም በኋላ ወንድምየውን ሂድ ነው ያለው ሌላ ጊዜ ሁለት እስራኤላውያን ሲጣሉ አገኘና እናንተ ወንድማማቾች ለምን ትጣላላችሁ ነው ያለው እኛ ተጥለን ተገፍተናል የታለ ማህበረሰባችን አረዳንም አይደለም አልጠቀመንም አይደለም እውነት የታለ ማህበረሰባችን እዚህ ውስጥ እኮ 70% ያለ ነው የፍራይስ ድራይቨሮች ነን ቅዱስ ቁርአን አላነበባችሁም መጽሐፍ ቅዱስ አላነበብንም የታለ ትናንት ተያይዞ አብሮ የመኖር ባህላችን የታለ ወንድሞች ነው ወይንስ ጥቂቶች እየሰሩ ብልጣብልጦች ነዙብን ወሬያቸውን ስላወሩ የነሱ እውነት ሆኖ ታየ እኔ ግን ወንድሞቼ በሚያፍር መስመር ላይ አይደለም ያለነው በማያሳፍር ትክክለኛ መስመር ላይ ያለነው ልጆቻችንን አስርበናል እኔ ከጓደኞቼ ጋራ ሻይ ቡና ስጠጣ ካልጋበዝኩ ብዬ ቡራ ከረዩ የምልሰው ነበር አሁን ግን ሻይ ቡና ስል እንደዛ አይደለም እንዲጋብዙኝ ነው የምፈልገው አው ቸግሮኛል ብዙ እህቶቼም በእንደዚህ አይነት መስመር ላይ አላችሁ ብዙ ወንድሞቼም በእንደዚህ አይነት መስመር ላይ አላችሁ ግን የቆምንበት መስመር የማያወላውል እውነት ነው ስለዚህ ወደ ኋላ ምንልበት አይደለም ምናልባት 10 ሰው እስኪቀር ድረስ እንሄዳለን እስከምንችለው ድረስ ስለዚህ አሁንም አንድ እግዚአብሔር ቃል ጠቅሳለሁ ወንድሞች ሆይ መዋደዳችሁስ በቃልና ባንደበት ሳይሆን በእውነትና በስራ ይሁን ነው የሚለው አብያተ ክርስቲያናታችን ይሄንን አልሰበኩም መስጊዶቻችን ይሄንን አልተናገሩም ዛሬ 370 የሚጠጋ ድራይቨር አውላላ ሜዳ ላይ ቁጭ አላለም ሲንግል ማሞች ልጆቻቸውን ይዘው ቁጭ አላሉ ብዙ ኢንሹራንስ ይተቀሙ የነበሩ መድኃኒት የሚወስዱ ወንድሞች አብረውን ቁጭ አላሉም ፀሐይ ላይ የታለ ማህበረሰባችን እንደዚህ በመልበስ ሰዓት አልተረዳንም እያልኩ አይደለም ብዙ ቁርጠኛ ወንድሞች አሉ የኤርትራ ኮሚኒቲ ሊደሩን አይታችሁታል የተናገረው ንግግር በጣም ደስ የሚያሰኝ የሚያኮራ እንደዚህ አይነት ቆራጥ ወንድሞች አሉ ብዙዎቹን በተቀስ ደስ ባለኝ የመርካቶ ባለቤት አለ እስከመጨረሻው ከጎናችን የቆሙ ብዙዎች አሉ ግን የሚፈልገውን ያህል አግኝተናል ወይ ከጎናችን ተሰልፈዋል ወይ ወንድሞቼ የምንፈልገውን እስክናገኝ ድረስ ሴቶች እህቶቻችን ልጆቻቸውን ይዘው እየወጡ ወንዶች ወንድሞቻችን ተያይዘን እየወጣን ራሊ ካላደረግን ካልጨውን ማን ነው የሚሰማን ወንድሞቼ የኢያሪኮ ግንብ የፈረሰው በጩኸት ነው እኛም እስካልጨውን ድረስ ይሄንን የኮራፕሽን ሲስተም ልናፈርሰው አንችልም ስለዚህ ቅድምም ብየዋለሁ ቅድም ያነሳዋቸው ወንድሞች ይታዩአችሁ እኛም በዚህ ስራ ላይ ነው ያለነው እውነቴን ነው የምላችሁ በዚህ ስራ ላይ ነው ያለነው በዚህ ስራ ላይ እኛ ኢትዮጵያውያን ኤርትራውያን ብዙ ወንድሞቻችንን ገብረናል አሁን ግን እንደ ሰው ተቆጥረን መስራት እንፈልጋለን ስለዚህ ከምን ጊዜም በላይ እጅ ለእጅ ልንያያዝ ይገባል ወንድሞቼ እጅግ በጣም ተቸግረናል እጅግ በጣም እናንተን እርዳታ እንፈልጋለን እዚህ ያላችሁ ወንድሞቻችን በቂዎች ናችሁ ምናልባት እርዳታ ሲባል ቀደምም ብያለሁ የፋይናንሻል እርዳታ ብቻ አይደለም ከኛ ጋራ ያልተሰለፉ ወንድሞችን እባካችሁን ወንድሞቻችሁ የተሰለፉበት የትግል መስመር ትክክለኛና እውነተኛ ነውና ጥላሸት አትቀቡልን በሏቸው እኔ ባንድ ድግስ ላይ ተገኝቼ ነበርና ከ2 ሳምንት በፊት እዛ ጋር የሚሰሩ ወንድሞችም አብረው ነበሩ እውነቴን ነው የምላችሁ ወንድሞቼ እኔ ለማየት ያላደረጉት ጥረት የለም ምን ጊዜም በህይወት ዘመናችን በሰውም ፊት በእግዚአብሔርም ፊት የማያሳፍር ስራ ከሰራን
እንደህያለን ውርደት አይደለም መደህየት እናጣለን ማጣት ውርደት አይደለም ወንድሞቼ ከምንም በላይ ግን ህሊናችን ሰላም ነው ስለዚህ እኔ ነገሬን አሳጥረዋለሁ እጅ ለእጅ ተያይዘን ከምን ጊዜውም በላይ ምናልባት ፒኬት ላይ ነው መምጣት አትችሉ ይሆናል እባካችሁን የቴሌኮንፈረንሳችንን ተከታተሉ ብዙ ሮሮዎች ይሰማሉ እነዛን ሮሮዎች የምታስታግሱት እናንተ ወንድሞቻችን ናችሁና ያን ቴሌኮንፈረንስ ተከታተሉ በምትችሉት አቅም እርዱን ራሊ ሲኖር ራሊ ላይ እንውጣ መደረግ ያለባቸውን ነገሮች ከአክሽን ኮሚቴው ወይም ደግሞ ከሌሎች ወንድሞች መልእክቶች ይመጣሉ እነዛን መልእክቶች እባካችሁ ለሚፈለገው አካል መልእክት አድርሱልን ህፃናት ልጆች ሁሉ መጀመራቸውን ትናንትና አንድ ወንድሜ ነግሮኝ በጣም ነው ደስ ያለኝ አባቴ ከስራ ተፈናቅሏል አባቴን ከስራ ማፈናቀል ትክክል አይደለም አግባብ አይደለም ኢፍትሃዊነት ነው እያሉ ህፃናት ልጆቻቸው ሁሉ እንዲጠይቁ ያደረጉ ወንድሞች አሉ ስለዚህ እኛም እንረባረብ ነገሬን በዚህ ጋር አሳጥር ያዘጋጀናት ቲሸርት አለች 200 ቲሸርት እናንተን በመተማመን ነው እዚህ ያላችሁ ወንድሞች ትገዛላችሁ እዚህ ላልመጡት እህቶቻችን ወንድሞቻችንም የመግዛቱ ኃላፊነት እኛ ላይ ነው በጣም ብዙም አይደለም 20 ብር ነው ስለዚህ ይሄን ቲሸርት እየገዛችሁ እርዳታችሁን አይዞባይነታችሁን የትግሉ አጋር መሆናችሁን አሳዩን እግዚአብሔር ይስጥልኝ በመንሰራው ነገር ላይ ሁሉ እግዚአብሔር አብሮን ካለ ታሪክ እንሰራለን ታሪክ የምንሰራበት ጊዜ ሩቅ አይደለም እጅ ለእጅ እንያያዝ አመሰግናለሁ ያው ነፃነት ወይንም ፍትህ ከግሮሰሪ ወይንም ከሬስቶራንት የሚገዛ አይደለም ለማንኛውም ለሚገኘው ድል ያው መስዋዕትነት ያስፈልጋል የዚህኛው ለመስዋዕትነት ደግሞ የድል ባለቤት ለመሆን የናንተ እርዳታ የናንተ ኃይል ያስፈልጋል ያለናንተ እስካሁንም ያለነው በእናንተና በአላህ ነው ወደፊትም ደግሞ ውጤታማ ምን ሆነው እናንተ ከጎናችን ከሆናችሁ ብቻ ምክንያቱም እኛ ያለነው ሁላችሁም ታውቁታላችሁ ውጪ ላይ ነው ስትሪት ላይ ነው ያለነው ማለት ነው ዛሬ 32 ወራችን ነው እንግዲህ ምን ያህል ጊዜ እንደሚሄድ ኢንሻአላህ ቅርብ ጊዜ ያልቅ ይሆናል እና ግን ያንን ቦታ ምን ደርሰው ስንወጣ መብታችን ሊጠበቅ ብለን የወጣ ነው መብታችን ለማስከበር ነው መብታችን ለማስከበር ግን የናንተ ጉልበት የናንተ ትግል የናንተ አጋርነት ሁሉ ጊዜ ያንፈልጓለን ማለት ነው እና ምንድነው እኛ ያጣነው ገንዘብ ነው ከገንዘቡ በላይ አትርፈናል አግኝተናል ምክንያቱም ገንዘብ አንድ ጊዜ ተሰርቶ የሚገኝ ነገር ነው ግን ፍትህ ወይንም ደግሞ መብት አንድ ጊዜ ካመለጠን መልሶ ለማግኘት በጣም ብዙ ጊዜ ይወስዳል ስለዚህ ይሄ ደግሞ ለኛ ከምንም ነገር በላይ የኛ ሽንፈት ብቻ አይደለም የኛ ሽንፈት የናንተም ነው አጠቃላይ ላስ ቬጋስ ውስጥ በትራንስፖርቴሽን ቢዝነስ ውስጥ ያለ ሁሉም ይመለከታል ይሄን ትግል ማለት ነው ስለዚህ የተከበራችሁ ወንድምናቶቼ አሁንም ትልቅ መስዋዕትነት እንደከፈላችሁልን ዘንግተነው አይደል ግን ምንም ምርጫ የለም ያላችሁን እናንተና አላህ ነው ስለዚህ አሁንም ከጎናችን እንዳትለዩን በሁሉ ነገር ፋይናንሻል ምክርም ሁሉ ነገራችሁ ያስፈልገናል ለኛ ባው ሰዓት ምክንያቱም ሰው መጥፎ ሲቹዌሽን ላይ ባለ ሰዓት ምንም ነገር ያጠነክረዋል ትንሽ ነገር ደግሞ የመውደቁ ምክንያት ሆናል ስለዚህ እኛ ደግሞ መውደቅ ስለማንፈልግ እናንተም እኛ እንድንወጥ ስለማትፈልጉ ወገናዊ ወይም ወንድማዊ እርዳታችሁ አይለየንላለው እና አቶ አለምስኪ ያው በህግ ሌጋል ቲም በተመለከተ የሚናገሩት ነገር አለ ብለውኛል እስኪ የት እንዳለን በህግ ምን አይነት ሲቹዌሽን ላይ እንዳለንና ወዴት አካይዳችን ወዴት እንደሆነ አጠር ባለ መልኩ የሚገልጹልን ነገር